ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በድስት የበሰለ ምርጥ የሙዝ ዳቦ አሰራር ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረግ አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። ለሙዙ ዳቦ የተጠቀምኳቸውን በሙሉ መጠናቸውን የዲስክሪፕሽን ባክሱ ላይ አስቀምጥላችኋለሁ። በመጀመሪያ ደረቆቹን ዱቄቱንና ቀመሞቹን አቀላቅዬ አዘጋጃቸዋለሁ። አንድ ከግማሽ ኩባያ ወይም 12 ኦዝ የዳቦ ዱቄት በማቀላቀልበት ቃል አደርጋለሁ። ከዛም በጣቴ ቆንጥጬ ይዤ ጨው አስገባለሁ። 2 የሻይ ማንኪያ ቤኪንግ ፓውደር፣ 2 የሻይ ማንኪያ የቀረፋ ዱቄት ወይም ሲነመን፣ 1 የሻይ ማንኪያ የቅርንፉድ ዱቄት። ሁሉንም እቃው ላይ ካደረኩ በኋላ በደንብ እስኪቀላቀሉልኝ ድረስ አዋህዳቸዋለሁ። ከዚህ በፊት የሰራሁት ሌላ የሙዝ ዳቦ አለኝ፣ በኦቭን ያበሰልኩት እሱንም ከፈለጋችሁ የአያውን ምልክት ተጭናችሁ ታገኙታላችሁ። ወይም ሊንኩን የዲስክሪፕሽን ባክስ ውስጥ ታገኙታላችሁ። በሌላ ጉርጉድ ባለ ሳህን ደግሞ 2 ሙዝ ቆራርጭ ያስገባና በሹካ ማሽ ያደረኩኝ ወደ ሊጥነት እስኪቀየሩልኝ ድረስ አዋህዳቸዋለሁ። ሙዙ ልክ እንደዚህ ወደ ሊጥነት ከተቀየረልን በኋላ እንቁላሎቹን እናስገባና እናዋህዳቸዋለን። አንድ 1/3 ኩባያ ወይም 80 ሚሊ ሊትር ዘይት አስገባና አቀላቅላቸዋለሁ። ግማሽ ኩባያ ወይም 125 ሚሊ ሊትር ስኳር አስገባለሁ። ስኳሩን ባለው ስኳር መስራት እንችላለን። እኔ ትንሽ ወደ ቡኒነት የተቀየረ ስኳር ነው የተጠቀምኩት። ካገኘን በቡኒው ስኳር ቢሆን ይመረጣል። ካላገኘን ግን በነጩ ወይም ባለን ስኳር መስራት እንችላለን። ሁሉንም እንደዚህ አቀላቅለን ከጨረስን በኋላ ዱቄቱን በማንኪያ እየቀነስን እያስገባን እያዋሃድን እናቦከዋለን።
ሊጡን አቀላቅለንና አብኩተን ከጨረስን በኋላ ወደ መንጋገርበት ቃሌ እናደርጋለን። የመጋገርበት ቃሌ የማብሰያ ወረቀት አድርጋለሁ። ወረቀቱን ካላገኘን በዘይት ዙሪያውን መቀባት እንችላለን። ድስት ውስጥ ምንም ውሃ ሳላስገባ ነው ዳቦን ማበስለው። ከድስቱ ብቻ ትንሽ ከፍ እንዲልልኝ የማብሰያ ብረት አደርግበታለሁ። ድስት ውስጥ የዳቦ ሊጥ ከማስገባቴ በፊት እሳቱን ከፍ አድርጌ ድስቱን ለ5 ደቂቃ አሙቀዋለሁ። ሊጡን ያዘውን ቃ ካስገባው በኋላ እሳቱን ቀንስ አድርጌ ለ40 ደቂቃ ነው ያበሰልኩት። ከዚህ በፊት የሰራሁት ሌላ የሙዝ ዳቦ አለኝ በኦቭን ያበሰልኩት። እሱንም ከፈለጋችሁ የአዮን ምልክት ተጭናችሁ ታገኙታላችሁ ወይም ሊንኩን የዲስክሪፕሽን ቦክስ ውስጥ ታገኙታላችሁ። መብሰሉን ቼክ ለማድረግ ስቴክን ይመሃል ለማል ከተል ስቴክን ይንጽ ሆኖ ቆጣ በስሏል ማለት ነው። ስቴክን ትንሽ እንኳን ሊጥ ይዞ ቆጣ 5 ደቂቃ ሚያል ሰተን እና በስሏል። ዳቦው እንደምትመለከቱት ስፖንጅ ነው የሆነው። አሞክሩት በጣም ተወዱታላችሁ። ይሄን ይመስላል ምርጥ የሙዝ ዳቦ አሰራር። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።